ኢትዮጵያም ትግራይን መልሶ ለማቋቋም ከምታደርገው ጥረት ጎን ለጎን የልማት ስራዎችን ለማከናወን ጥረት እያደረገች እንደምትገኝ በቤልጅየም ሉክዘምበርግ ና በአውሮፓ ህብረት ተቋማት የኢትዮጵያ አቋሚ መልእክተኛና ባለሙሉ ስልጣን አምባሳደር ሂሮት ዘመነ ገለጹ አምባሳደር ሂሮት ዘመነ ኢትዮጵያ ወደ ወሳኝ የለውጥ ስራዎች መመለሷን የገለጹት ብራሰልስ ታይም ስለተባለው ወለታዊ ጋዜጣ የካቲት 20 ቀን 2013 ዓ ም ባቀረቡት ጽሁፍ ነው በትግራይ ክልል የተካሄደው ህግ የማስከበር ዘመቻ በአጭር ጊዜ ተጠናቆ አሁን ክልሉን መልሶ ለማቋቋም ስራዎች እየተሰሩ መሆኑንም አብራርተዋል የህግ ማስከበር ስራው በመጠናቀቁ መንግስት የጀመረውን የለውጥ ተግባር በትኩረት እየሰራ መሆኑንም ነው እየጠቀሱት ከዚህ ጋር ተያይዞ ስድስተኛው ሀገራዊ ምርጫ አንዱ ማሳያ መሆኑን አመላክተዋል አምባሳደሯም በአገሪቱ ለውጥ ከመጣ ጀምሮ ስረኞችን መፍታት ፖለቲካ ፓርቲዎች ተሳታፊ እንዲሆኑ ማድረግ አስቸጋሪ ህጎችን ማሻሻል ና የአገር በቀል ኢኮኖሚ አጀንዳዎች እንዲሁም በቀጠናው ሰላም የተሰሩ ስራዎችን በጽሁፋቸው ላይ ዳሰዋል